የዲ አውሎ ህይወት ቤተሰቦች እንደምን ከረማችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? ስራ፣ ትምህርት፣ ኑሮ፣ ትዳር፣ ልጅ በአጠቃላይ ያላችሁበት ሁኔታ ጥሩ ነው ወይ? ጤንነታችሁ እንደተጠበቀ ነው ወይ? በአውሎ ሚዲያ ተዘጋጅቶ የሚቀርብላችሁ አውሎ ህይወት ፕሮግራማችን እነሆ ከሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ትደገም በተባለለት ቅዳሜን ይዘንላችሁ መተናል። በመጀመሪያው በአውሎ ህይወት ፕሮግራማችን እንደተዝናናችሁበት እንዲሁም ደግሞ ቁም ነገር እንደጨበጣችሁበት እምነታችን ነው። አሁን ደግሞ ይሄ ለየት የሚለው ቅዳሜ ተሰኘ ፕሮግራማችን የተለያዩ የመዝናኛ ዜናዎችን ደግሞ ወደ እናንተ ይዘንበት የምንቀርበው ልዩ ዝግጅታችን ነው። አብዛኞቻችን ከሳምንቱ ቀናቶች ውስጥ በዋነኝነት በይበልጥ ብዙ ትኩረት የምንሰጠው ለቅዳሜ ነው። የሰራው ሰርቶ፣ የተማረው ተምሮ የተለያዩ ክንዋኔዎችን ካከናወንን በኋላ ለመዝናናት ትንሽ አረፍም ለማለት የምንመርጠው ቅዳሜን ነው። እኛም ደግሞ ይህንን ፕሮግራም በተወዳጁ ቅዳሜ ሰይመኗል። እንግዲህ የተለያየ ቦታ እየተዝናናን እየበላን እየጠጣን እኛ ደግሞ ከአውሎ ህይወት የተለያዩ የመዝናኛ ዜናዎችን ወደ እናንተ እያስተላለፍን አብረናችሁ የምንቆይ ነው የሚሆነው። ፕሮግራሙን በመምራት አብሬያችሁ የምቆየው እኔ ማህሌት ገብረትንሳይ ከመላው ከአውሎ ህይወት ፕሮዳክሽን አባላት ጋር በመሆን ነው። እናንተ ሰብስክራይብ፣ ላይክ፣ ሼር፣ ኮሜንት እያደረጋችሁ እኔ ደግሞ ቅዳሜ የሚሆኑትን ዜናዎች እነግራችኋለሁ። እንግዲህ ከመስከረም 30 በኋላ ተመርቆ ለእይታ የበቃው የእንጦጦ ፓርክ በከተማችን በጣም መነጋገሪያ ሆኗል። የተወሰኑ ስለሱ መሰጣችሁ መረጃም ይኖረኛል። በተጨማሪ ደግሞ ኢትዮጵያዊ ሆኖ የሰውነት ቅርጽ ተወዳዳሪ አሸናፊ የሆነው ማን ነው፣ ምንድን ነው የሚለውንም ከዜናው የምታገኙት ይሆናል። በጣም አስገራሚው ነገር ደግሞ ዝነኛው አቀንቃኝ የሀገሬ ፕሬዝዳንት እሆናለሁ ብሏል። እሱስ ማን ነው? ከቀጣይ ዜናዎቹ መልሱን ታገኛላችሁ። ከእናንተ የሚጠበቀው ሰብስክራይብ አድርጋችሁ የቤተሰባችን አባል ሆናችሁ ቅዳሜ ከኛ ጋር መድመቅ ነው። አብራችሁን ቆዩ። በእንጦጦ ፓርክ ውስጥ አዲስ የስነ ጥበባት ማዕከል ተገንብቷል። ማዕከሉ በብዙዎች ዘንድ ገና ከጅምሩ የተወደደ ሆኗል። የተለያዩ ሀገራት መሪዎችና አምባሳደሮች ማዕከሉን እየጎበኙት ነው። ዶክተር አብይን ጨምሮ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ይህንን የኪነ ጥበብ ማዕከል ከጎበኙት ውስጥ ናቸው። ይህ ማዕከል በአጠቃላይ ቅርጹና በውስጡ የያዛቸውን ነገር ልንገራችሁ። በአዲስ አበባ የሚገኘው እንጦጦ የስነ ጥበባት ማዕከል ህንፃው ብቻ በ2000 ካሬ ላይ ያረፈ ሲሆን አጠቃላይ ስፋቱና ርዝመቱ ደግሞ 35 በ60 ሜትር ነው። ከመሬት እስከ ጣሪያው ያለው ከፍታ ደግሞ 7 ሜትር ከ30 ሴንቲሜትር ከፍታ ያለው ሲሆን ፓርኩ ዘመናዊነት የተንጸባረቀባቸው ባህላዊ ቅርሶቻችንን አጉልቶ የሚያሳይ በመሆኑ በብዙዎች ዘንድ ተወዳጅነትንና አድናቆትን ተችሯል። በመሆኑም ከመስከረም 30 የምርቃት ስነስርዓቱ በኋላ አሁን ባለው መረጃ ከቀን ከ7000 በላይ ጎብኚዎችን እያስተናገደ ይገኛል። ከጎብኚዎቹ መካከል ዶክተር አብይ አህመድና ፕሬዝዳንት ኢሳያስ አፈወርቂ ተጠቃሽ ሲሆኑ በርካታ የውጭ ሀገራት ዜጎችና ዲፕሎማሲዎችም ጎብኝተውታል። ይህ ፓርክ ከህፃን እስከ አዋቂ ሁሉንም ያማከለ የመዝናኛ ቦታ የያዘ ሲሆን በውስጡ የተለያዩ ካፌ፣ ሬስቶራንት፣ የልጆች መጫወቻ፣ የማሳጅ ቤት፣ የመጽሐፍ ማንበቢያ እና ሌሎችም የመዝናኛ ቦታዎችን የያዘ ነው። የሳይክል መንጃ፣ የእግረኞች ወክ ማድረጊያ፣ ሰፊ መንገድ እና የፈረስ መጋለቢያ ሜዳም ተዘጋጅቶለታል። በተጨማሪ ለኪነ ቅርጽ ሙያተኞች የተዘጋጀ የኤግዚቢሽን ማሳያ ሰፊ በረንዳ አለው። ከህንፃው አናት ላይ ያለው የአንፊ ቲያትር ማሳያ ቦታ 500 እና ከዛ በላይ የሆኑ ሰዎችን መያዝ የሚችል ቦታ ሲሆን ግጥም፣ ሙዚቃ እና ሌሎች የስነ ጥበብ ስራዎች የሚቀርቡበት ቦታ ነው። ለመናፈሻነትም እየተዘጋጀ ያለ ሰፊ የአታክልትን ቦታ አለው። ፓርኩ ለተወሰኑ ጊዜያቶች በነፃ የሚጎበኝ ሲሆን ለወደፊትም ህፃናትና አዛውንት በነፃ፣ ተማሪዎች ደግሞ በግማሽ ክፍያ እንዲጎበኙ ታቅዷል። በአጠቃላይ ኢትዮጵያዊነትን ለመግለጽ የሚያስችሉ ብዙ ነገሮችን የያዘ እና የቱሪስት መስህቡን ማሳደግ የሚችል ፓርክ እንደሆነ ይጠበቃል። ትውልደ ኢትዮጵያዊው ናሆም አታክልቲ በሰውነት ቅርጽ ውድድር በለንደን ሁለተኛ ሆኖ ስላሸነፈ ተሸላሚ ሆኗል። ናሆም አታክልቲ ለበርካታ ዓመታት በሰራው ልምምድ የሰውነት ቅርጹ እንደገነባ የተናገረ ሲሆን በውድድሩ ላይ ሁለተኛ በመውጣት አሸናፊ ሆኗል። ለኢትዮጵያን ኩራት የሆነው ናሆም አታክልቲ
በዚህ ሳምንት ለንደን በተካሄደው የሰውነት ቅርጽ ውድድር የሁለተኛ ደረጃን በመያዝ ከዩናይትድ ኪንግደም ዓለም አቀፋዊ ሽልማት ተበርክቶለታል። የኢትዮጵያ ህዝቦች ላሳያችሁኝ ፍቅርና ከጎኔ ሳትለዩ ድጋፋችሁን ስለሰጣችሁኝ እንዲሁም ስላበረታታችሁኝ ልባዊ ምስጋናዬን አቀርባለሁ ሲል በፌስቡክ ገጹ ላይ ተናግሯል። አክሎም ከሽልማቱ በላይ የእናንተ ደስታና ኩራት በማይቴ እጅግ ተደስቻለሁ በማለትም ገልጿል። በዓለማችን በተፈጥሯቸው ምክንያት አነጋጋሪና አዝናኝ ሆነው የሚታወቁ ሰዎች ቁጥር አነስተኛ ነው። በቁመት አጭሩና በተፈጥሮ ለየት ያለ ገጽታ ያለው ግራድ ፒ ግን ከአነጋጋሪነት ያለፈ እውቅና ያገኘ ነው። ግራድ ፒ ከሙዚቃ ስራው በተጨማሪ የሀገሩ ፕሬዝዳንት ለመሆን እወዳደራለሁ ማለቱ እጅግ አነጋጋሪ ሆኗል። በቅጽል ስሙ ግራድ ፒ በሚል የሚታወቀው አርቲስት ለጊኒ ፕሬዝዳንትነት ለመወዳደር ማቀዱን አሳወቀ። ይህ በትወናውና በሙዚቃዎቹ ዝነኝነትን ያተረፈው አርቲስት ሙሳ ሳንዲና ካባ ወይም በቅጽል ስሙ የሚታወቀው ግራድ ፒ የተወለደው ፕሮጀሪያ በተሰኘ የእድገት ውስንነት ውስጥ ነው። አነስተኛ መጠንና ቁመት ያለው ግራድ ፒ ለጊኒ ፕሬዝዳንትነት እጩ ለመሆን ከአፍሪካዊው ኪም ካርዲሻን ጋር ዝምድናውን አጠናክሯል። ይህ ብቻ አይደለም፣ ዝነኛው ግራድ ፒ ከምዕራብ አፍሪካ በስተጀርባ አለች ከተባለች የአይቮሪ ኮስት ተወላጅ ሞዴል ያዩ ዲክሲ ጋር የፍቅር ግንኙነት እንዳለውም ሲኤንኤን በዘገባው ገልጿል። አርቲስቱ በ2020 በጊኒ ለሚካሄደው የመጪው ምርጫ እጩነቴን አውጃለሁ ሲል በፌስቡክ ገጹ ላይ ጽፏል። በተጨማሪም ግራድ ፒ ፍቅር፣ ግምትና አንድነት የተባለ የፖለቲካ ፓርቲም እንደሚያቋቁም ዘግቧል። ሞዴል ያዩ እንደተናገረችው ከቀጣይ የጊኒ ፕሬዝዳንት ከባለቤቴ ግራድ ፒ ጋር በጊኒ ውስጥ እገኛለሁ፣ ዘመቻውንም ከእርሱ ጋር በመሆን እፋለማለሁ ስትል ተሰምታለች። አክላም የራሷን የፖለቲካ እቅዶች እንደነበሯትና ለአይቮሪ ኮስት ፕሬዝዳንትነት ያቀረበችው እጩነት በቅርቡ ውድቅ መደረጉን ገልጻለች። ሆኖም አሁን ተስፋ አልቆርጥም የምትለው ሞዴል ያዩ የኮት ዲቮሪ ፕሬዝዳንት ባልሆንም የጊኒ የመጀመሪያ እመቤት መሆን ችያለሁ ስትል ተናግራለች። አክላም በ2025 ለሚካሄደው ለቀጣዩ ምርጫ በድጋሜ እንደምንገናኝ ባለሙሉ ተስፋ ነኝም ብላለች። የጊኒ ፕሬዝዳንታዊ ምርጫ ጥቅምት 18 ቀን ተይዞለታል። ባልና ሚስቶቹ በበርካታ ተቺዎች ግንኙነታቸው ቀጣይነት ሊኖረው እንደማይችልና ለፖለቲካው ሲሉ እንደተጣመሩ ቢታሙ፣ ጥንዶቹ ግን በሚቀጥለው ዓመት ጥር ወር ላይ ለመጋባት እቅድ እንዳላቸውና አካላዊ አቋምም ሆነ ቅርጽ ለግንኙነት መሰረታዊ የሚባል ነገር እንዳልሆነ እና ምንም አይነት አሉታዊ ተጽዕኖ እንደሌለው ደጋግሞ ገልጿል። እኛም መልካም እድል እያልን ወደ ቀጣዩ ዜና እናልፋለን። ተመልካቾቻችን የመዝናኛ ዜናዎቻችን እየተከታተላችሁ ሰብስክራይብ እያደረጋችሁ ቤተሰብነታችሁን እያጠናከራችሁ አብራችሁን እንደሆናችሁ እምነታችን ነው። አሁንም ቀጣይ የመዝናኛ ዜናዎቻችን የሚቀጥሉ ነው የሚሆኑት። ቀጣይ መረጃችን ደግሞ የሚሆነው በአነጋጋሪ ንግግሮቹ የምናውቀው የአንዲት ሀገር ፕሬዝዳንት በአንዲት አቀንቃኝ ሸንቆጥ ተደርጓል። ማን ነው እንዴት ነው የሚለውን ከመረጃው የምታገኙት ነው የሚሆነው። የለንደን ማራቶን አሸናፊ የነበረው ሯጭም ለ4 ዓመት ታግዷል። ለምን እንዴት የሚለውንም ከመረጃው የምታገኙ ነው የሚሆኑት። ለአብዛኞቻችን እንግዲህ እርግዝና የደስታ ዜና ነው የሚሆነው። ነገር ግን አንዲት ሙዚቀኛ ከሙዚቃዋ ይልቅ እርግዝናዋ ይበልጥ መነጋገሪያ ሆኗል። ማነች ይቺ አቀንቃኝ የሚለውንም ከመረጃው ታገኛላችሁ። እንግዲህ ተመልካቾቻችን፣ ሀገራችንን ጨምሮ ዓለማችንን እያስጨነቀ ያለው የኮሮና ቫይረስ አሁንም አስጨናቂነቱን ቀጥሏል። አንዲት ሀገር የችግርና የጨለማ ጊዜ ማሳለፋችንን እንቀጥላለን ስትል ተናግራለች። ማነች ይቺ ሀገር የሚለውንም ከዜናዎቹ የምናገኝ ነው የሚሆነው። በዚሁ አጋጣሚ ሀገራችን ላይ የተለያዩ መዘናጋቶች ይታያሉ የኮሮና ቫይረስን ተከትሎ። አሁንም ቫይረሱ እየተስፋፋ ነው እና ጥንቃቄ ማድረጋችንን ብንቀጥል እንላለን። የአፍና የአፍንጫ መሸፈኛ ጭንብል ማድረጋችንንም አንዘንጋ። የመዝናኛ ዜናዎቹ የሚቀጥሉ መሚሆት አብራችን ቆዩ። አነጋጋሪው የአሜሪካ ፕሬዝዳንት ዶናልድ ትራምፕን በሙዚቋ የሸነቆጠችው ዴሚ ላቫንቶ ከሰሞኑ የመዝናኛ ዘርፉ አነጋጋሪ ሰው ሆናለች።
ነገረኛና ሸንቋጭ ናቸው የሚባሉት ዶናልድ ትራምፕ በተራቸው በታዋቂ ሰው ዓለም አቀፍ ሽንቆጣ ደርሶባቸዋል። ዶሚ ሎቫንቶ በዘፈኗ ፕሬዝዳንት ዶናልድ ትራምፕን ሸነቆጠቻቸው። ዶሚ ሎቫንቶ ዋና አዛዥ የተሰኘው አዲሱ ዘፈኗ የለቀቀችው ፕሬዝዳንት ዶናልድ ትራምፕን ለመንካት እንደሆነ የሲኤንኤን ዘጋቢዎች ገልጸዋል። ዝነኛዋ ዶሚ ሎቫንቶ በአዲሱ ዘፈኗ የዘር ግፍ፣ የኮቪድ-19 ቀውስ እንዲሁም ሌሎች ጥቃትና ጭቆናዎችን በጥያቄ መልክ እንዲስትል ገልጸዋለች። እውነቱን አንተ ታውቃለህ፣ እኛ ግን ችግር ውስጥ ነን። ሰዎች እየሞቱብን ነው። አዛዦቻችን መሽግድ ይሰጣቸዋል። ደስታቸው አሁንም ቀጥሏል። አሁንም ይተነፍሳሉ። እኛ ሰላም ነን እያሉ በማለት አቀንቅናለች። የ28 ዓመቷ ወጣት ዶሚ ሎቫንቶ በዘፈነችው አነጋጋሪ ዘፈን ምክንያት ሲኤንኤን ለቃለ መጠይቅ ጠርቷት ነበር። እርሷን በቃለ መጠይቁ እንደገለጸችው እውነት ለመናገር ይህ ጥያቄ የኔ ብቻ ሳይሆን የብዙሃኑ ህዝብ ጥያቄ ነው። ፕሬዝዳንት ዶናልድ ትራምፕ በአካል አግኝቼ ቁጭ ብለን ባወራቸው ወይም መልእክቴን በደብዳቤ ብሰጣቸው ምንኛ ደስ ባለኝ ነበር። ነገር ግን በግጥሞቼ ላይ እንጉርጉሬን ለመግለጽ እና እንዲመልሱልኝ የምፈልጋቸውን የብዙሃኑን ጥያቄ ለማቅረብ አሰብኩ። ምናልባት ከዚህ ዘፈን በኋላ ፕሬዝዳንቱ ለመላው ህዝብ የሚሰጡት መልስ ይኖራቸዋል ስትል በቃለ መጠይቁ ላይ ተናግራለች። የቀድሞ የለንደን ማራቶን አሸናፊ ሯጭ ለአራት ዓመት ታገደ። በአትሌቲክስ ዘርፉ የሚወሰዱ የማበረታቻ መድኃኒቶች እየተበራከቱ መምጣት ለብዙ የዓለማችን አትሌቶች በተፈጥሯቸው እንዳይተማመኑ በር እየከፈተ ነው። የቀድሞ የለንደን ማራቶን አሸናፊ ሯጭ ለአራት ዓመት ታገደ። በፈረንጆች በ2017 በተካሄደው የለንደን ማራቶን አሸናፊ የነበረው ኬንያዊ ሯጭ ዳንኤል ዋድሩ የአትሌት ባዮሎጂካል ፓስፖርት በመጣሱ ምክንያት የስፖርት ኢንዲፔንደንት አትሌቲክስ ኢንቴግሪቲ ዩኒቲ ገልጿል። ምንም ጥፋት እንደሌለበት የገለጸው ዋጅሩ ባለፈው ሚያዝያ ወር በጊዜያዊነት ታግዶ እንደነበር ሲቲጄን ዘግቧል። የተጣለበት እገዳ ወደ ኋላ ተመልሶ ከፈረንጆቹ ከታህሳስ 2019 ጀምሮ ሲሆን የ28 ዓመቱ ወጣት ዋጅሩ ከባለፈው መጋቢት ጀምሮ ያገኛቸው ውጤቶች ይሰረዛሉ ነው የተባለው። ዋጅሩ በዚህ ውሳኔ ላይ ይግባኝ ጠይቋል። አንዲት ዝነኛ አርቲስት በአድናቂዎቿ በኩል የዘፈን አልበሟ ሲጠበቅ የእርግዝናዋ ዜና የሚያበስር ፎቶ በመጽሔቱ ላይ በመውጣቱ አነጋጋሪ ሆኗል። የዝነኛው አርቲስት ኬሊ ሮላንድ እርግዝና በአዲሱ የሴቶች ጤና መጽሔት ሽፋን ላይ መውጣቱ የሰሞኑ አነጋጋሪ ዜና ሆኗል። ዝነኛዋ ኬሊ ሮላንድ እንደ አውሮፓውያን አቆጣጠር በ2014 ከባለቤቷ ቲም ዊተርስፒን ጋር እንደተጋቡ ይታወቃል። አሁን ላይ ታይን የተባለ የ6 ዓመት ልጅ አላቸው። የ39 ዓመቷ ኮከብ ሙዚቀኛ ለሁለተኛ ጊዜ ነፍሰ ጡር መሆኗ ያስገርማቸው ይህ እጣ ፈንታ ነው ወይስ ለኬሊ ብቻ የታቀደ ነው ሲሉ አስተያየታቸውን ሰንዝረዋል። ባለቤቷ ዊተርስፒንም ልጅ የመውለድ እቅዳቸው ገና እንዳላበቃም ተናግሯል። ከዝነኛው አርቲስት ቢዮንሴ ጋር ራሷን የምታወዳደረው ኬሊ በመጽሔቱ ላይ እንደገለጸችው አድናቂዎቼ አልበም ሲጠብቁ ልጅ አምጥቼላቸዋለሁ። ነገር ግን አሁንም ቢሆን አዳዲስ ሙዚቃዎቼን በመስራት ላይ ስለሆንኩኝ በእኔ ተስፋ እንዳትቆርጡ ስትል ተናግራለች። አክላም ራሷን መጠበቅና መንከባከብ ለእሷ ትልቅ ትርጉም እንዳለው በመጽሔቱ ላይ ገልጻለች። የአሜሪካን ሳይንቲስቶች አሜሪካ ለቀጣይ ጥቂት ወራት የጨለማ ጊዜያትን ልታሳልፍ እንደምትችል በሲኤንኤን ዘገባ ላይ ገልጸዋል። ከግማሽ በላይ በሚሆኑ ከተሞች አዲስ ኢንፌክሽኖች መከሰታቸውን ሪፖርት ያደረጉ የክትባት ሳይንቲስት በቀጣይ 4-5 ወራቶች ውስጥ የኮሮና ቫይረስ ወረርሽኝ ከስካሁኑ በጣም የከፋ ሊሆን እንደሚችል ተናግረዋል። የባይለር ሜዲካል ኮሌጅ ዲን የሆኑት ሆቴስ ለሚቀጥሉት ወሮች ከጓደኛችሁ ወይም ከቤተሰቦቻችሁ ጋር ያላችሁን ንክኪ ለመቀነስ ሁሉም ሰዎች የራሳቸውን ክፍል መፍጠር አለባቸው ሲሉ ይመክራሉ። አክለውም ምርቃቱ ከተጠናቀቀ በኋላ ባለው ሳምንት የሟቾችን ቁጥር በእጥፍ ሊያዩ እንደሚችሉ እና ሁሉም ሰው የራሱንና ስነ ልቦናውን ሊጠብቅ እንደሚገባ እንዲሁም ምንም እንኳን ዜናዎቹ አስከፊ ቢሆኑም ነገ የተሻለ ነገር ሊመጣ ይችላል በሚል እሳቤ ተስፋ ማድረግ አለብን ሲሉ ፒተር ሆቴስ አጥብቀው ተናግረዋል። እኛም ከኮሮና ቫይረስ ጋር ያለን ጥንቃቄ ሊጨምር ይገባል እያለን የዛሬ የመዝናኛ ዜናዎችን በዚህ እንጨርሳለን።
ውድ ያውለ ህይወት ፕሮግራም ተከታታዮች የዛሬ የቅዳሜ መረጃዎቻችን ይህንን ይመስል ነበር። በቅዳሜያችሁ ቅዳሜ ስለተከታተላችሁ ከልብ እናመሰግናለን። በቀጣይ ያውሎ ህይወት ፕሮግራም እስከምንገናኝ ድረስ ያሰባችሁ ተሳክቶ የጎደለው ሞልቶ በቅዳሜ እንገናኛለን። የዛሬ ፕሮግራማችን ይህንን ይመስል ነበር። ፕሮግራሙን እየመራሁ አብሪያችሁ የቆየሁት እኔ ማህሌት ገብረትንሳኤና ከመላው ያውሎ ሚዲያ ፕሮዳክሽን አባላት ጋር በመሆን ነበር። ሁሉ ጊዜ እንደምንለው ከአውሎ ህይወት ጋር ህይወት ይቀጥላል። ቻው ቻው።